ካንቺ የተሻሉ ሰዎች በስራቸው ወይም በድርጊታቸው በትምርታቸው ሊሆን ይችላል በሌላ ነገር የተሻሉ ሆኖ ሲገኙ ያንቺን ሐሳብ አንቺ ደግሞ ለነሱ ለመስጠት ስታስቢ ዝቅ አድርገሽ ታስተያያለሽ ማለት ነው። እነሱ የሚሰጡት ብቻ ስኬታማ ስለሆኑ ትክክል ሊመስልሽ ይችላል። ይዛኔ እኔ ትንሽ ምናም ብለሽ ያንቺን ሐሳብ የመደበቅ ያንቺን ፐርሰናሊቲ ማነትሽን ዝቅ የማድረግ ነገር ሊመጣብሽ ይችላል። ዝቅተኝነት ስሜት ማለት ሰዎች በተለያዩ ምክንያቶች ምናልባት በአካላዊ ምክንያት በኢኮኖሚ ምክንያት ከማህበረሰቡ በሚመነጭ የትኛውም ኢንፎርሜሽን ላይ ከእድሜ እኩዮቻቸው ወይም ከአካባቢያቸው ካለው ሰዎች የማነስ ስሜት ሲሰማቸው የሚከሰት የስነልቦና ቀውስ ነው። በተለይም በአስተዳደግ ሂደት ውስጥ ከ5 ዓመት እስከ 12 ዓመት ባሉ ህጻናት ላይ ይሄ በተፈጥሯዊ መንገድ የውድድር መንፈስ የሚያሳዩበት እድሜ ስለሆነ በዛ ወቅት በቤተሰቦቻቸው በአስተማሪዎቻቸው በሚያሳዩት አቅም ላይ ተመርኩዘው አትችልም የሚል ሰነፍ ነው የሚል አስተያየት በሚሰሙበት ጊዜ ያ ነገር ውስጣቸው ይቀረጽና ከዛ በትምህርትም ካደጉም በኋላ በስራ ሂደት ላይ በማህበረሰባዊ እንቅስቃሴዎች ላይ የበታችነት ስሜት ዴቨሎፕ እንዲያደርጉ ምክንያት ይሆናል። የመተማመን አቅሜን ሰውየው ሊያሳጣኝ ይችላል። እኔ ግን አልፈቅደው፣ ምክንያቱም እሱ ቀድሞ ተነስቶ ስኬታማ ሆኗል። በራሱ ሐሳብ በራሱ ማንነትና በራሱ እውቀት ስለሄደና በራሱ ሴልፍ ኮንፊደንስ ስለተጓዘ ማለት ነው። ለኔም ደግሞ ያ መንገድ እስካለኝ ድረስ የሱ ሐሳብ እኔን ዝቅ ሊያደርገኝ አይችልም ማለት ነው። አብሮ አደጎች ልጆች ሁላችንም እርስ በርሳችን የምንደጋግፍ ልጆች ነን ማለት ነው። እና በዛው ከይ በሁላችንም ማለም በኔ ማለም ምንም የሚሰማን ስሜት የለም በኔ በኩል ማለት ነው። እና ካስተዳደግም የታች ስሜት ማምቡ ሰምቶኝ አያውቅም በእንደዛ መልኩ ማለት ነው። ያለውን አቅም ማወቅ እና ያለውን አቅም ከሌሎች ጋር ከመወዳደር ይልቅ ራሱ ላይ ለራሱ የሚያወራውን ቋንቋ ማህበረሰብ የሚለውን ትቶ ፖዚቲቭ ነገር የተሻለ ነገር ውስጡ እንዳለ አቅሙን ለመረዳት የሚያደርገውን ጥረት መጨመር ነው ያለበት። ራሴ እንደሆንኩ መጀመሪያ ማወቅ አለብኝ። ይሄ ስሜት ለኔ መስማት አለበት ማለት ነው። እኔ ራሴ የተለየ ሰው መሆኔን እና የተለየ ሐሳብ ከሁሉም አይዲያ መኖሩን መጀመሪያ ራሴን ካወቅኩና ከተቀበልኩ እሱን ስሜት በሰዎች ዘንድ የሚያሳየው ነጻብራቅ ነው። ሰዎችን በዙሪያ ያሉት ሰዎችን በህይወቱ ላይ ያላቸውን ኃላፊነት ሚኒማይዝ በማድረግ በመቀነስ እንዲሁም ደግሞ በዙሪያ የሚከባቸው ሰዎች የሱን ጥሩነት የሱን ካፓቢሊቲ የሚናገሩ የሚያወሩ ሰዎች ጋር በመዋል ያለውን የበታችነት ስሜት ከፍ ሊያደርገው የሚችልበት ሁኔታ ማመቻቸት አለበት።